ሰላም ጤና ይስጥልን በምላ የምትገኙ ወደ አምዳፍታ ቤተሰቦች እንደምናላችሁ ይህ አንዳፍታ ትንታኔ ነው በዛሬው አንዳፍታ ትንታኔ የኦሮሞ ነጻነት ሰራዊት እንዲሁም ደግሞ የፋኖን ሀገራዊ ሁኔታ እንዲሁም ደግሞ ቀጠናዊ ይዘቶችን እንነጋገራለን በዛሬው አንዳፍታ ትንታኔዎቻችን እነዚህን ጉዳዮች እያነሳን ከአማረ ጋር ቆይታ እናደርጋለን አብራችን እንድትቆዩ በአክብሮት እንጋብዛለን ለዛሬው ከአማረ ጋር ብራይቱም ቆየው መርሻ እስከ ዛሬ ሲያስተናግዳቸው የነበረው ዘሩ ለዛሬው የለም አሚጎ እንኳን በሰላም መልካም ለመጀመሪያ ጊዜ ነው ስንገናኝ እንግዲህ መገቢያችን ላይ ጠቆም እንዳደረግ ነው ዛሬ የምነጋገርበት ከሰሞኑ የፋኖ ኃይሎች በአማራ ክልል አድማ ጠርተው ነበር ትራንስፖርት እንቅስቃሴ ቆሞ ነበር ይህንኑ ተከትሎ እነሱም ይሄን አቅማችን አሳይተንበታል የሚል ነገር ተናግረዋል ከዛ ደግሞ የክልሉ መንግስት ደግሞ የተዳከመ ሲመስለው ታጣቂ ሀይሉ ጥቃት ከፈተብን አድማ መታብን የሚል ነገር ህዝቡ አሳዝነ ሆኗል ከዛ ሲቀጥል ደግሞ ወደ ድርድር ኑ የሚል ነገር አሰምቷል ከዚህ ደግሞ የኦሮሞን ህጻነት ሰራዊት ቀጠናዊ ጥምረት ፈጥሯል የሚል ነገር ተሰምቷል በተለይም ከሶማሌው አልሸባብ ጋር ነው የቀጠናዊ ጥምረት ፈጥሯል የተባለው እንግዲህ እነዚህ ሁለት የታጠቁ ሀይሎ ኢትዮጵያ ውስጥ ጠቅላይ ሚኒስትር አብይ አህመድ አስታርቃ ከፍተኛ የሚባል ጦርነት ውስጥ ነው ያሉት መሰረታቸው እንግዲህ የኦሮሞ ነጻ መስራይትም ውጪ ነበረ አሁን ፋኑ ከሚመሩ ሰዎችም ውስጥ ውጪ የነበሩ ነገሮች ሀይሎች አሉ ከዚህ አንጻር ውስጥ ያለውንና ቀጠናዊ ይዘታቸውን የነዚህን ሁለት ታጣቂ ኃይሎች አንዳንዶቹም ጥምረት ፈጥራ አንዳንዶቹ ደግሞ ወደፊት ፈጣለን እያሉ ስለሆን እነዚህ እንመለከታለን እንደ መግቢያ ከሰሞኑ አማራ ክልል የፋኑ ኃይሎች የጠሩት አድማ አንድ ሳምንት ገደማ ሞልቶት ተነስቷል ይሄ አድማ እንግዲህ በሁሉም ክልሎች እስከ አዲስ አበባ ከአዲስ አበባ እስከ አማራ ክልል ያሉትን በአራቱ ማቅጣጫ ጸጥ ያደረገ ነበር እና ይሄ ነገር የፋኖ ኃይሎችን ጥንካሬ ነው የሚያሳየው ወይስ የክልሉ መንግስት ድክመት ነው የሚያሳየው ወይስ ህዝቡ የፋኑን ሀሳብ መግዛቱ ነው የሚያሳየው ወይስ ደግሞ ፍርሃት ነው የሚሉ ብዙ ነገሮች እየተነሱ ነው እና እንዴት ትመለከተዋለ ባንታ መርሻ የፋኖን ጉዳይ አንስተን ስናወራ ብዙ ጊዜ ሆኖናል አድማ መጠራቱን ተከትሎ የወጡ ዘገባዎችንም እንደዚሁ እኔ ስከታተል ነበረ ለምሳሌ ቢቢሲ ያቀረባቸው ወልዲያ ደብረ ማርቆስ በሸዋ ሰሜን ሸዋ ሮቢት አካባቢ የነበሩ ሰዎች እንደውሎ አነጋግሮ አንዳንድ ቦታዎች ከባድ ተኩስ የነበረባቸው ለምሳሌ ባህር ዳር አካባቢ ቦምብ የፈነዳባቸው አካባቢዎች አሉ ወልዲያ እንደዚሁ ውጥረት ነበረ ከፍተኛ ውጥረት ሸዋሮ ቤትም እንደዚህ ሰዎች ነዋሪዎች ሰላማዊ ሰዎች ይናገሩ የነበሩት እንደዛ ነው እሱ እንዳለ ሆኖ ያው ብዙ ጊዜ የቆየ ነው ሁላችንም እንደምንረዳው እሱ እንዳለ ሆኖ አሁን አነጋጋሪ ሆኖ ያየሁት ነገር አድማ በሚጠራ ጊዜ ሰው የሚሰማ ከሆነ ህዝባዊ መሰረትን ያሳያል ተሰሚነት አለው ወይ ወይስ ከፍርሃት የተነሳ ነው ወይ ጠቅላላ አንድምታውስ ምን ይመስላል የሚለውን ማየት ፈልጋሉ እንግዲህ ከዚህ በፊት እዚሁ ፕሮግራም ላይ ምናልባት ከዘሩ ስንነጋገር ምን ብያለሁ ፋኖ በእኔ እምነት ህዝባዊ መሰረት የያዘ ድርጅት ነው ህዝባዊ መሰረት ባይዝ ኖሮ ለረጅም ጊዜ እየታገለ ሊቆይ አይችልም ምክንያቱም አንድ ቡድን ተቀናቃኝ የምትለው ቡድን ከፈለግ ብለ ጥራው አስቻይ የሆኑ ምክንያቶች አሉት በተቀናቃኝነት በተቋሚነት በትጥቅ እየታገለ እንዲቆይ የሚያደርጉ አስቻይ ምክንያቶች አሉት በዋናነት የሚነሱት ህዝባዊ መሰረት ነው አቅርቦት ነው የስንቅና ትጥቅ አቅርቦት አለ የሎጂስቲክ ድጋፍ የብር ድጋፍ አለ እና መሳሪያዎች ድጋፍ አለ ከዛ አንዳንድ ጊዜ ወጣ ሲል የውጭ ሀገር እርዳታ ሲኖርበት እነዚህ ናቸው አስቻይ ምክንያቶች የሚባሉት ስለዚህ በፋኖ በኩል ስንመጣ አንዳንድ ጊዜ ዲያስፖራ ገንዘብ ይልካል ይባላል በዛ ብዙ ጭቅጭቅ አይተናል ከዚህ በፊት በዋነኝነት ግን ማህበረ መሰረቱ ያለው እዛው በአብዛኛዎቹ የትግል ስልታቸው እንዴት ነው ሸዋ ያሉ ሰዎች እዛው ሸዋ አካባቢ ባሉ በረሃዎች ውስጥ ገብተው ነው የሚታገሉት ህዝቡ አብሯቸው የሚቆም ነው ይህን ተናግረን ብዙ ተቃውሞ በኮሜንት አጋጥሞ ነበር ግን በቀደም ጠቅላይ ሚኒስትሩ ይሄንን ደግሞ ተናገሩ ምንድን ነው እናቶች ታዲያ ልጆቻቸውን አሳልፎ እንዲሰጡ ትፈልጋላችሁ ወይ ማለት በአንድም ሆነ በሌላ መልኩ እዛ ህዝቡ ይደብቃቸዋል ድጋፍ ይሰጣቸዋል ማለት ነው ይሄንን ለማለት ነው እኛ የሞከር ነው ከዛ ውጪ ማነስ ሲገባው የፋኖ ትግል ህዝብም እየጨመረ መጣ የሚቀላቀል በጦር መሳሪያም ከፍ እያለ መጣ የሚያሳየው በቀላሉ አንዳንድ የመንግስት ካሪዎች ያለው ከዋናዎቹ እንኳን ብዙ ማላይም ግን ሲያናንቋ ያለው እዚህ ግባ የማይባል እንደሆነ ተመቶ እንደተበተነ ብዙም እውቀቱ ያላቸውም አይመስለኝ መሬት ላይ ምን እንዳልና እንደዛ መናቅ እንደማይገባ ስናሰምር ነበር አሁን በጥሪው ጊዜ በአድማው ጥሪ ጊዜ ይሄን የሚደግፍ ነገር ነው ነው በእኔ እምነት አቶጣሲባል ሲባል ቤቱ መቀመጡ ሰው ቢንቀው ኖሮ ፋኖ ምንም አያመጣም ቢል ኖሮ መንግስት ይከላከላል እዚህ ግባ የሚባይል ነው ሀይል ነው ባይባል ኖሮ ይቀመጥ ነበር ዝም ብዬ ምሳሌ ልግለጽልህ የዛሬ በቃ የሚባል አንድ ባህር ዳር ላይ ሰላማዊ ሰልፍ ይደረግ ነበር ብዙ ጊዜ በአማራ መንገላታቱ ይብቃ ግድያ ይብቃ እየተባለ በተለያየ ቦታ ጦርነት ከመጀመሩ በፊት ሲደረግ ነበር በዛን ጊዜ የተጠሩት እዝ ካለ ሰላማዊ እንትኖች ነበሩ ቤት ቁጭ ማለት ተቀባይነት ግን አላገኝ አልነበረም ቤቱ ቁጭ ያለ ሰው ዝም ብሎ ማነጻጸር ይቻላል አሁን ምን አይቶ ነው ያን ጊዜ ሰው ለምን ቤቱ ቁጭ አላለም አሁን ግን የንግድ ሱቁን ለምንዘጋ ትራንስፖርት ለምንዘጋ ስትል ፋኖ ምን ያህል ተጽዕኖ እንዳለው እየተረዳ መጥቷል ሰው የሚደግፈው ሰው ቁጥር በስቷል ምክንያቱም እንደዛ ባይሆን ኖሮ አመት አስቆጠር በ30 ቀን በ40 ቀን በ50 ቀን አሁንም ራሱ በቅርብ ቀን እስከ መስከረም 15 ይጠናቀቃል ምናምን እየተባለ በቀላሉ እያየው አንዳንድ የመንግስት አካላት በቀላሉ እያዩት እየሰፋ እየረዘመ በሚሽን በአንድ ጊዜ ሸዋ ወሎ ጎጃምና ጎንደር በሚሽን ደረጃ ስታስቡ ለዛውም ፋኖ ተከፍሏል ተብሎ በሚታሰብበት በሁለት ተከፍሏል በሚባልበት ጊዜ ደግነቱ ተከፍሏል እየተባለ የተከፈሉት ቡርኖች አራቱም ቦታዎች ያሉ ናቸው አሁን ተከፍሏል ሲባል ዘመነ ካሴና እስክንድር ነጋ ነው የሚወራው የእስክንድር ነጋ ቡድን በሁሉም አለ ነው የሚባለው የዘመነ ካሴን ቡድን በሁሉም አለ ነው የሚባለው ስለዚህ አንድ ቦታ ከተጠራ ለምሳሌ ሸዋ ይዝጋ ከተባለ ጠቅላላዎቹም አንድ ላይ የኮሌክቲቭ ኢፈርት አንድ ላይ ይዘጋሉ ማለት ነው ጎጃምን ምንም ምንም የማንኛውም ቡድን ቢሆን የታጠረ አይደለም ስለዚህ ምን እየሆነ ነው ያየሁት እና አጽንኦት መስጠት መፈልገው ማናናቁ አላስኬደም ብዙ ለማለት መፈልገው እኔ ማናናቁ እዚህ ግባ የማይባል እንትን ነው ተመተው ተበትነዋል እያሉ በጣም ዲሉዥን ቅዠት ውስጥ ያሉ አነስተኛ ካድሮች ያሉ የመንግስት ካድሎች ማይጠቅሙት ለመንግስትም ባይዘወይ አይጠቅሙትም ብዬ ነው ማስበው መሬት ላይ ያለ እውነታ መንግስትም ያመነው መድሃኒት መግባ ማስገባት አልቻልኩም ማዳበሪያ ማስገባት አልቻልኩም ትምህርት ቤቶች ስምንተኛ ክፍል በስንት ሺህ የሚቆጠሩ ትምህርት ቤቶች ተዘግተዋል ህፃናት በእንደዚህ በእንደዚህ በጦርነት ሰላማዊ ሰዎች ሰለባ ሆነዋል በድሮን የተመቱ አሉ ይሄ ክራይሲስ አመት ሆኖታል አለፈው ስለዚህ ቆም ብሎ እንዴት አድርገን እንፍታው የሚሉትን አስተያየቶች እንጂ ጆሮ መስማት ያለበት ቀድም ያልኩት አለስተኛ ካድሬዎች ምኑም መሬቱ ላይ ያለውን ነገር ብዙም ማያቁ ምንም እኳ አቅም የሌላት ቡድናት ምናምን እያሉ የሚነግሩትን በዛ መሰረት እየተሄደ እኔ እናንተ ወይ እኔ እናዘሩ የዛሬ አመትም ልናወራ ነው ቁጭ ብለን ስለ ፋኖ ልናወራ ነው መልሰንም እዚህ አካባቢ ቦምብ ፈነዳ እዚህ አካባቢ ጦርነት ተደረገ እያንን እናወራ ነው ግን ከዛ የዛሬ አመት ፋኖ ትጥቅፍታ ሲባል ልዩ ሀይሉ ትጥቅፍታ ሲባል ከገቡት ሰዎች ቁጥር በላይ አለው ፋኖ በቃ ሲምፕሊ ይሄ ማለት እየቀነሰ መሄድ አይደለም በየጊዜው ደግሞ ከመንግስት ጋር በሚያደርገው ግጭት የሚገደልበትም ሰው ስለሚኖር ምንም እየገፋው ቁርሾ እየያዘ ቂም የሚገባ ይኖራል እየጨመረ ይሄዳል ስለዚህ መፍትሄ መፈለግ ያስፈልጋል የሚለውን ማስመር እፈልጋለኝ እንደቀላል መታየት የለበትም ፈርቶም ቢሆን በዋነኝነት ማስመር ምፈልገው ፈርቶም ቢሆን ህዝቡ ቤቱ የተቀመጠው ፋኑ ሀይል አለ ማለት ነውውድም ከሆነ ድጋፍ አለው ማለት ነው ፈርቶም ከሆነ የሆነ ጉዳት ማድረስ ይችላል የሚለውን ወስዷል ማለት ነው ስለዚህ ሁለቱንም ብንወስደው ተመሳሳይ ነገር ነው የሚነግረን ዝም ብለ የምትቶ አካል ሳይሆን እያናናክ ልትነጋገረው የሚያስፈልግ ዚስ ጎዝ በኋላ እናወረዋለን ዘሴም ጎዝ ፎር ወይሌ ወይሌ ስድስት እሱ ረጅም ጊዜ ሆኖታል አሁን ከአሻባብ ጋር ምናምን እያወራ ነው እያወራን ነው እንዲሁ ሲናናቅ ውድመቱ እየጨመረ ምን እያለ ስለሚሄድ ወደ መፍትሄ መምጣት ይሻላለ ማለት ነው መልካም እንግዲህ አሁን ኢትዮጵያ ውስጥ ያለው አሁን ያነሳ ነው ይፋኑ ጉዳይም አንተ ያልከው መንገድ የመዝጋት ሁኔታ በኦሮሞ ነጻነት ሰራዊትም በተለያዩ ጊዜያት እንግዲህ ባለፉት አመታት አይተናል መንገድ ዝግቡ ይባላል ከዚህ እስከዚህ ነው ይባላል ይዘጋል አሁን ኢትዮጵያ ውስጥ እየሆነ ያለው የታጠቁ ኃይሎች እንግዲህ እነዚህ የኦሮሞ ነጻነት ሰራዊት መንግስት ሼኔ ብሎ ማሸባርነት የፈረጀው መንግስት ጽንፈኛ የሚላቸው ሀኖ ታጣቂዎችም ይነስም ይብዛም የህዝብ ድጋፍ እንዳላቸው ታይቷል አሁን አንተ ቅድም እንደገለጽከው ጠቅላይ ሚኒስተሩን ከዚህ በፊት ማለት እናቶች እየደበቁት ነው ወይም ህዝቡ እያቀፈው ነው የሚል ነገር ተናግረዋል ይሄ ይበዛል ያንሳል የሚለው ጉዳይ ጥናት የሚጠይቅ ነው ግን ደጋፊ ያለው ነው እነዚህ ታጣቂዎች ደጋፊ እያላቸው ሀገር ውስጥ ደግሞ ራሳቸው እንደ መንግስት አክት እያደረጉ መንገድ ዝጋ ሲሉት ሆን እየዘጋ እቤት ቁጭ ቁጭ እያለ ከዚህ ቀደም ደግሞ የነበራቸው ቀጠናዊ ጥብረት ነበረ ሁለቱም አለዎች እንግዲህ በእርግጥ ኦላ ከኤርትራ የመጣ ነው በቀጥታ ፓኖ ደግሞ እንግዲህ ግንቦት ሰባት የነበሩ ሰዎች ጭምርም አሉበት አሁን ብቻ ኤርትራ መሰረት የነበራቸው ውጭ ላይ የነበሩ ሌሎች የአማራ ታጣቂ ሀይሎች ውጭ የነበሩ ነበሩ አሁን እነዚህ ሀይሎች አገር ውስጥ በተደራጀና መንግስት መገዳደር የሚያስችል አቅም ፈጥረው እየተንቀሳቀሱ ባለበት ሁኔታ ከሰሞኑ የሰማ ነው የኦላ ከአልሸባብ ጋር ጥምረት ፈጥሯል እየተባለ ይሄ ደግሞ በጣም አደገኛ ነገር ነው የፋኖ ኃይሎችም ከዚህ ቀደም ሲናገሩ እንደሰማ ናቸው የተለያዩ በራሳቸው የሚዳ እንትኖች ላይ ወጥተው ቀጠናዊ ጥምረቶችን ለመስረት እየተነጋገር ነው የሚል ነገር ተናግረዋል እና ይህን ነገር እንዴት ትመለክተዋል አሁን ሀገራችን ውስጥ ካለው በጣም መጠነ ሰፊ ከሆነ አለመረጋጋት ቀውስ ዘርፈ ብዙ ነው እና አሁን ቀጠናው ላይ ካለው እንግዲህ ኢትዮጵያ የሚገባቸው በሰጣ ገባለ ከኤርትራ ጋር ከሶማሊያ ጋር ኢቨን ከነ ጅቡቲም ጋር ብታዩ ይሄ ቀይ ባህር ጉዳይ ከተነሳ በኋላ ብዙ አደለም እና እንዴት ትቃኘዋለ ይህ ማጠንጠኛችን ለእኔ ማጠንጠኛዬ ሁልጊዜ ትልቋ ምስሌ ኢትዮጵያ ነች ከዛ ከፍ ካለ የአፍሪካ ስሜት ነው የሚሰማኝ የአፍሪካዊ ስሜት ከዛ ከፍ ካለ ጥቁር ስለሆንኩ ጥቁር እንትን ይነካኛል እንደዛ እያለ ነው አለም አቀፍ የሚሄደው አይደንቲቴ እንደዛ ንጣፍ ነው እና ኢትዮጵያ ሁሌ ማጠንጠኛ አይነች የኦላን የአማራን ትግል የፋኖን ትግል የኦሮሚያ ያለውን ትግል ሳወራ ሁልጊዜ ማስበው ትልቁ ምስሌ ኢትዮጵያ እንዴት ቢሆን ይሻላታል የሚለውን ነው ሰሞኑን ሰሞኑን ብቻ አይደለም በተለይ የአሜሪካ የጦር ኃይል እዚህ ከሳውዲ አረቢያ አካባቢ መርከቡን ነቅሎ በትረምፕ ጊዜ ከወጣ በኋላ በትረምፕ ፕሬዚዳንት በነበረ ጊዜ ከዛ ራቅ ማለት ስለማልፈልግ ነው ከዛ የጀምረው የገልፍ ክራይሲስ የሚባላል የባህረ ሰላጤው ሀገራት ከተሰነጠቁ በኋላ በሁለት ቡድን ከቆዩ በኋላ አሜሪካ አጠብቀንም ከኢራን ጥቃት የሚሉ ቡድኖች በአንድ በኩል ኢራን ልታጠቅ አንትችላለች የሚሉ ሳኡዲ ዩኤን የያዘ ቡድን ግብፅም አለችበት አንዳንዴ አንድ በኩል ቱርክና ኳታር ኳታር እንኳን ፖለቲካ ዝላም በሚለው ነው የሚያስገቧት እዛ ውስጥ ሁለቱ ተመድበው መሻኮቻ መድረካቸውን የቀውሳቸውን ትሩፋት ትሩፋት ልበለው መርገም ልበል ከቱሩፋት ይልቅ አምጥተው አፍሪካ ቀንድ ጋር አስቀምጠውታል ከዛ ጊዜ ጀምሮ ቀጠናው ቀውስ ውስጥ ነው እንኳን የአፍሪካ ቀንድ የአፍሪካ ቀንድ የመንን ካካተተ ከዛም አልፎ የመን ውስጥ ገብቷል ቀውሱ ማለት ነው ስለዚህ ሁሉ ጊዜ የሚያሳስበኝ ሱዳን ውስጥ ተጎትተን እንዳንገባ ያሳስበኛል ጦርነት ውስጥ ከኤርትራ ጋር ኖዋር ኖፒስ የሚሉት ነገር ተመልሶ መጥቶብናል ከዛ ሁሉ ውድመት በኋላ መፍትሄ ያጣ ጉዳይ ውስጥ እንገኛለን ከጅቡቲ በጥንቃቄ እያየችው ነው ምክንያቱም ጅቡቲ አማራጭ ወደብ እናገኛለን ባል ዘመን በሙሉ በደርግም በለው በኃይለ ም በምን አማራጭ ወደብ ልክ ኢትዮጵያ ታገኛለች ሲባል በጥፍሯ ትቆማለች ስጋት ይዛታል ከፍተኛ ገቢዋ 15 ቢሊዮን ዶላር ነው የምትቀበለን በአመት ስለዚህ ይሄ ሊቀንስብኝ ነው አሁን ወደ ሶማሌላንድ ሊሄድብኝ ነው አሁን ወደ ላሙ ወደ ሊሄድብኝ ነው አሁን ወደ በርበራ ሊሄድብኝ ነው እያለች ስጋት ላይነች ነች ወደ ኬንያም ስንሄድ ወደ ሱዳንም ስንሄድ ስለዚህ ያንን ሳቦታጅ ለማድረግ የምናገኝበትን እንደዚሁ አሁን በተቀዛቀዘ ሁኔታ ነው ያለ ነው ግን በበጎ እያየችን አደለም በተለይ ወደ አይታ ከዛ ከዚህ ቀደም ደግሞ ከኤርትራና ከሶማሊያ ያለንን ጥምረት አይታም እንደዚሁ ተቆጥታ ነበር ከሶማሊያ ጋር ያለው ሰጣ ገባ በየቀኑ የሚወራ ነው ትላንትና ሁሉ ይቅርታ ጠይቀን የአርጌሳ ሶማሊያ የነበረውን አርጌሳ ይ የነበረውን አየር መንገዳችንን ዴስቲኔሽን ማረፊያ አርጌሳ ሶማሊያ ካላላችሁ ካለክላለሁ ብላ ሪፐብሊክ ኦፍ ሶማሊያ አሻሽለናል በእያንዳንዷ ነገር ዲፕሎማቲክ የሚሆን ሚሊተሪ ወይም ኢኮኖሚክ ሶማሊያ አሁን ቁጭ ብላ ነው የምጠብቀን ነገር እንዳልኩ እንደ ጅቡቲ ሳቦታጅ ለማድረግ ከኬንያ ጋር የነበረን ግንኙነት ሻክሮ ነበረ ከነ ፎርማጆ ና ከነ ኢሳያስ ጋር ቆመን እያለ በኋላ ነገሮች ሲለዋወጡ ሩቶ ከመጡ በተለይ በኋላ ተሻሽሏል አሁን ሰሞኑን ደግሞ ላን አብረን እንመታለን እያሉ ነው ኦኤሌ የለሁበትም ከአልሻባብ ጋር እንዳሁም መንግስት ነው ያለበት አብሮ እየሰራ ያለው ነው እየሰራ ሳይሆን ለማስፈራራት የሱማሌን መንግስትን ለማስፈራራት ነው ኮሪያዎችን አግቶ የሰጠው የሚል መግለጫ አውጥቷል ትናንትና እናይቸዋለሁ ኤኒዌይ ምስሉ የአፍሪካ ቀንድ ምስል እኛ ያለንበት እና ዙሪያችን ዝም ብለን ብዙ ሳንርቅ ሰባትና ስምንት ዓመት እንኳን ወደኋላ ዞር ብለን ብናየው ከዛ ጊዜ በጣም የተለየ በጣም አስጊ ሁኔታ ላይ ያለው ስለዚህ ሁል ጊዜ እኔ የማየው ምስል እሱን ነው ስለዚህ ፋኖ ከመንግስት ጋር ጉዳዩን ቢጨርስ የአማራ ህዝብ ጥያቄ ያለው የሚባለውን ቢጨርስ እያልኩ ሙኝ ስለሆንኩ አደለም ናይቪቲ የህወሀነት ምኞት ብቻ አደለም ወይም ምን ለማለት ፈልጌ ነው ቀላል እንዳልሆነ አቃለሁ ነገር እየው መሬት ላይ ምን ማለት ነው መደራደር የሚፈቱ ጥያቄዎች ምንድን ናቸው? ምናምን ሲባል ከዛ በኋላ የባላንስ ኦፍ ፓወር እንዴት ነው ፋኖ አሁን ቢመጣ ምን ተደራድሮ ምን ማስፈጸም ያስችላል እና የሚለው ኮምፕሌክስ ውስብስብ እንደሆነ ይገባኛል ግን ምኞቴን ከመግለጽ ለምን ኢትዮጵያ ስለሆነች ጉዳዩ ትልቁ ጉዳይ ፋኖ ጋር መንግስት ይጨርስ አይናቀው ስል ከዚህ ተነስጀ ነው ከኦላ ጋር ይጨርስ አይናቀው ሲባል ከዚህ ተነስቼ ነው ለምን ብትለኝ በተደጋጋሚ ጊዜ እንደምለው ውስጣችን ከደከመ እንደ ሀገር ስለሆነ ማስበው ከደከመ ከፋኖ ጋር መጨረስ ካልቻለ መንግስት ከኦላ ጋር መጨረስ ካልቻለ አሁን እንደሚሰማው ከአልሻባብ ጋር ግንኙነት እየተባለ እንደሚወራው ውሸትም ሆነ እውነት አሁን እውነት መሆኑ አይቀርም ብዬ አስባለሁ አሁን ሊሆን ላይሆን ይችላል ከትንሽ ጊዜ በኋላ ግን ተኩሱ እየበዛ ሲሄድ አንድ ምሳሌ ላስቀምጥል መንግስትን በጣም ታስታጠቃለች የሚል ከስ ከፋኑ ደጋፊዎች ያሉ እኛ ታሪያ ለምንድን ነው ከሌላ ሀገር ማንፈልገው ሊሉ ይችላል ለምንድን ነው የመሳሪያ እርዳታ ማንፈልገው መንግስት እየተረዳ አይደለም ወይም የወጋ ነው እንዲህ የሚል ካልኩሌሽን ውስጥ ከገባ ሌሌ የትም ሀገር ልንሄር ነው ማለት ነው የኢትዮጵያን ጥቅም የሚጎዳ ሀገር ውስጥ ሊሄር ነው ማለት ነው ኦላም እንደዚህ ኦላም መንግስት በቱርክ ድሮኖች እየደበደበኝ እኔ ከሌላ ማልቀበልበት ምክንያት የለም የሚል ካልኩሌሽን ውስጥ ከገባ ማንም ይጎዳው እንደ ሀገር ኢትዮጵያ እየተጎዳሽ ትመጣለች ማለት ነው ለዚህ ነው የውስጣችን ነገር ከጨረስን ማንም ድሮ ቀና ብሎ ማያየን ሀገር ትንሽ ሀገሮች እየተነሱ አሁን የሚዘቱብን የቪላ ሶማሊያን መጠበቅ አቅቷቸው የዩጋንዳ ሰራዊት ከቦምብ የሚያድናቸው የዩጋንዳ ሰራዊት ናቸው ኮ ሚዝቱብና አንድ የሶማሊያን ቤተ መንግስት መጠበቅ የሚችል ወታደር ያላደራጁ ከአሜሪካ እስከ ኢትዮጵያ ቡሩንዲ ጅቡቲ ዙሪያውን ሶማሊያን ሰላም የሚያስከብሩላቸው ናቸው አይደለም ቁጭ ብለው የሚዝቱት ያ የመጣበት ምክንያት ውስጥ ስለተዳከመ ነው ከዛ የሶማሊያ አክቲቪስቶችንም ያለውኝ ትዊተር ላይ ምናምን እችሉ ስንጥቃት አይተው መንግስት የአሁኑ መንግስት የኦሮሞማ መንግስት ትግራይና አማራ ላይ ዝመተ ምና እንትኗን ሲጠቀሙባት ነው የውስጣችንን ሽኩቻ ሲጠቀሙባት ሲያሰፉት ማለት ነው እና ውስጥህ ድክመት ካልታየ የኢትዮጵያ ታሪክ ደግሞ አስረግጦ የሚናገረው በዘመናችን የውስጥ መሻኮት ሲኖር ዙሪያው በሙሉ ያሰፈስፋል ወደዚህ የውስጥ ጥንካሬ ሲኖር ቀና ብሎ እንዳውም ሰላም አስከብሩልን አስታርቁን የኢኮኖሚ ግንኙነታችን ይዳብር የሚል ጥያቄ ይመጣል በትንሽ ጊዜ ውስጥ የኤርትራና የኢትዮጵያ ጦርነት ሲቆም ሁለት ጊዜ የአሰብ ግንኙነት የጀመርነው። ነው አንድ ጊዜ ህዝቡ ሆ ብሎ የአብ መንግስትን የፒፒ መንግስት እንዳለ ሲደግፍ ኤርትራም ሆ ብሎ እንደ ኤርትራውያን ሲቆም ስለ አሰብ መነጋገር ጀመርን ከዛ የውስጥ ፍርክ እስከ ሲመጣ ቆመ ሶማሊያም ጋር እንደዚሁ ተነጋግረን ነበር አራት ወድም አልምተን ልንጠቀም መፈረካከት ሲመጣ ማን ዝም ብለን ነው እንጂ የነገር ናቸው አሉ ሼክ መሐመድ መጡና ፎርማጆ ኢንፎርማሊ የተስማማውን ነገር ያን አላስፈጽምም ግን ጠንከር ብለን ቆመን እንደ ሀገር ቢሆን ኖሮ ሶማሊያ የሼክ መሐመድ ከኢትዮጵያ የሚያገኙትን ጥቅም ነበር የሚያሰሉት የእርስ በርሽኩቻው ሳይሆን ብፈቅድላቸውና የሆነ ሚሊየን ዶላር ለጅቡቲ የሚከፍሉትን ለቪላ ሶማሊያ እንኳ ቢከፈል ብለው ነው የሚያሰዱት አሁን ሽኩቻ ውስጥ ሽኩቻው ደካማ አድርጎን ኢኮኖሚውንም ያደከመው ስለሆነ እያንዳንዱን ነገር የዲፕሎማሲ ሚዛናችንም እያደከመው ስለሆነ ከዛ አንጻር ነው ስንገመግመው የኦላንም የፋኖንም በሰላም ይለቅ የምንለው ውስጧ የተጠናከረ ኢትዮጵያ በአፍሪካ ቀንድ አንከር ስቴት ነው የምትባለው በሌሎችም ሀገራት ከህዝብ ብዛቷም ከመሬቷም ከውሃዋም ከአየር ንብረቷም ከሚሊታሪ ሀይሏም ረጅም የስነ መንግስት ታሪክ ስላላት የሀገረ መንግስት ታሪክ ስላላትም ቢሮክራሲዋ በቀላሉ የማይበጣጠስ ስለሆነ ብዙ ጊዜ ስለታየ ዝም ብለው ነካክተው የሚያፈርሷት እንዳልሆኑ ብዙ ጊዜ ስለታየች እሷ ላይ ለመመርኮዝ እንግሊዝም ፈረንሳይም አሜሪካም ጠንክረን ከተገኘ ዘለው የሚመጡት እዚህ ነው ለመመርኮስ እነ ሱዳንን እነ ሶማሊያን ሞክረው አልሆነም ይፈርሳሉ ኬንያ ኮረፕሽኑ በጣም ከባድ ነው ይሞክራሉ ይሞክራሉ ግን ስርዓት ያለው መንግስት የለም በጉቦ ብዙ ነገር የሚፈጸምበት ነው ኤርትራ ሺባ ያደለች ለማንኛውም ሀገር ኢትዮጵያ በከክል ከክልህ መንገድ ሰቶ በመቀበል መንገድ ገዝፋ መውጣት የምትችል አገርነች አይተናል ደግሞ ይሄ በእኛ በህይወት ዘመን ራሱ አይተናል የአካባቢውን ቀጠና ስታስከብር አጋር ሆናና የፋኑን የላን ጉዳይ ስናነሳ ከዚች ከመንደር ከምናወራው ሞጣ ብለን ቀንዱን ላይ የሚኖረንን ማስተዋጽኦ ከዛ ደግሞ ጉዳቱን መመልከት ያስፈልጋል ይሄን ነው ማለት ነው መልካም አንድ እንድትመልስልኝ አሁን አንተ እንዳልከው እንግዲህ ኢትዮጵያን ላይ በምስራቅ አፍሪካ ያሉ ሀቅሮቤት ሀገራት ኤርትራንን በል ሶማሊያንን አሁን ያሉት በጥሩ አይነ ኢትዮጵያ ከዚህ አንጻር እንግዲህ እነዚህን ተወደደም ተጠላ ብዙም የሚሆን ቲንሽ ተጽዕኖ ያላቸው የታጠቁ ሀይሎች ለማጠናከር ሙ ወይም ደግሞ ቀጠናዊ ጥምረት ለመፍጠር ምንም ወደኋላ የሚሉበት ሁኔታ የለም እና ጎርቤታችን ሱዳን ውስጥ ጦርነት አለ ይሄን አውድ እንግዲህ ቀጠናዊ አውዱ ሲታይ ከሀገራችን ውስጥ ከገባንበት ውጥንቅጥ በላይም አጠቃላይ እንደ ሀገር ቀጠናዊ ቀውስ ውስጥ የሚያስገባ ሁኔታ እንዳለው ነው እየነገርን የነበረው ና ምናልባት ይህንን ነገር ማስቀረት ማስቆ የሚያስችል ትልቅ አቅቧለ ተብሎ የሚታሰበው መንግስት ጋር ነው ጠቅላይ ሚኒስትር አብይ አህመድ አስተዳደር ከኦላም ጋር ከፋኑም ጋር እንድደራደር ብዙ ጥያቄዎች ይቀርባሉ ከኦላ ጋር ተጀምሮ ከሽፏል ምናልባት ይቀጥላል እየተባለ ነው ከፋኖ ጋር ግን እስካሁን ምንም አይነት ጨባጭ ድርድር አልተጀመረ አሁን እነዚህ ከሁለት ታጣቂ ሀይሎች ጋር እነሱ ያነሱት መንግስት ጄኒዊን ድርድር አደለ የሚፈልገው የሚል ነገር ነው እና እንደው ጄኒዊን ድርድር መጥቶ በአጭር ጊዜ ውስጥ ለውጥ የሚመጣ ይመስላል ወይም ደግሞ የሚባለው የሚመጣውን ስጋት ማስቀረት የሚቻል ይመስላል ምኞትህ ካልከኝ በጣም ደስ ይለኛል ነባራዊ ሁኔታው ነባራዊ ሁኔታው ግን አስቸቀድም እንዳልኩ ውስብስብነቱን ሞኝ አደለው ውስብስብነቱ የሚታየኝ በፋኖም በኩል በተደጋጋሚ ጊዜ አንስተነዋል ከማጋ ነው የምንነጋገረው መንግስት በትክክለኛ የሚያወረው አንድ ነገር አንተ ማንኛውም ሰው መገንዘብ የሚቻለው ከማን ፋኖ ጋር ነው የማወራው የሚባለውን ነገር በጣም ከባድ ነው ለመንግስት ምክንያት እንዲሰጥም አቅልሎለታል ይህን አንደኛ እርስ በርስ መናከስን እንደ ፋሽን አድርገውት በየቀኑ እኔ እንደ ግለሰብ እስኪ ሰለቸኝ ድረስ ትዊተር ላይ አሁን አብዛኛው ትዊተር ላይ ነው ፌስቡክ ላይ እና ይሰለቸኛል ሁሉ የእርስ በርስ መናከሱ እንኳን ከመንግስት ጋር ቆም ብሎ ለማውራት እስኪሰለችህ ድረስም ድረስ በመንግስት በኩል ምን ለማለት ነው የፈለግኩት እንደዚህ ሰብሰብ ብለው ይሄ ነው አርቲኩሌት የተደረገ ነገር ይዞ የሚመጣ ቡድን ያስፈልጋል ተቃዋሚ በኦላ ይሻላል ይዞው የመጣው አትሊስት የስልጣን መካፈል የሚሆን ወይም የወደፊቱ ኢትዮጵያ ሁኔታ እንዴት ይወሰን የሚል ዶክመንት የሆነ ነገር ይዞ መጥቷል እነ እስክንድርም ቡድን ብዙ ጊዜ መደራደር ማን ይጠላል ይላሉ ለመደራደር ግን እነሱም ያስቀምጡታል አንድ ላይ አልመጣንም አንድ ላይ መወሰን አለብን ይላሉ መቼ የሚለው ያሳስበኛል በዛ መሀል የሚወድመው ነገር የሚያሳስብ ነው በመንግስት በኩል ማየው ሁለት ነገር መተቸት የምፈልገው በዛ ያለ ነው ግን ሁለቱን ነገር መተቸት እፈልጋለሁ አንደኛ መንግስት አገረ መንግስት ሰፊ አቅም ስላለው ሁደ ሰፊ መሆን አለበት አገረ መንግስት መንግስትን የሚያስተዳድር አካል እንደ አማጺ እንደ ነጻነት ታጋይም በለው እኩል አይደለም መታየት ያለበት ሰፊ ሪሶርስ የአገር ሪሶርስ ነው ያለው ሂማን ሪሶርስ አለው የሎጂስቲክ አቅም አለው የገንዘብ አቅም አለው የዲፕሎማሲ አቅም አለው የተደራጀ ማለት በተቋም ደረጃ ህጎች አሉት ምን አለ ይሄ ወደ ሰፊ መሆን አለበት ለመቀበል ምንድነ ማየው ወደ ሰፊነትህን ለማሳየት መልካም ፈቃድ ድርድር ላይ በጎ እይታ ነው ያለኝ ለማለት አንዳንድ ጊዜ ድርድር በጠራ ጊዜ በተደጋጋሚ ተናገር ያለው ድርድር እያቀረብክ እዛው ድብደባ ማካሄድ የለብ ምንድን ነው የሚደረገው በሌለው አለም እየተጎዳ እንኳን ሰምታይምስ እየተጎዱ ሀገራት የሚያደረጉት ለዚህ ድርድር ቁርጠኛ ነኝ ለማለት ድርድር በጠሩ ጊዜ እርምጃ ያቆማል ተኩስ አቁም ያደረጋሉ በእርግጥ የራሱ ፕሮሲጀር አሉ ግን ምን ማሳያ ነው ጉድዊል የሚሉት ነገር አለ በጎ ነው አመለካከቴ ነው ግን ማየው አንዳንድ ጊዜ ድርድር ጠርተው ለዛም ከባህር ዳር ሳይነሱ ድሮን ወዲያው ሰው ይገላል ድሮን ተኩሶ ቦምብ ጥሎ እዛው ገና ከባህር ዳር ሳይወጣ ባለስልጣናት ከባህር ዳር ሳይወጡ ጥሪ ባደረጉበት የዚህን ጊዜ ለድርድር ቲንሽ እንኳን ሰ አ በጎ አመለካከት ሊይዝ የቆመ አካል በድሮን ስትደበድበው መልሶ አንደኛ ምክንያት ያገኛል እውነት ጄኒን አይደለም የመንግስት ጥሪ ይላል ሁለተኛ እንዲገፋበት በዛው በትጥቅ ትግሉ እንዲገፋበት ይበረታታል ሁለተኛ ማየው ከመንግስት የመንግስት ዋና ሰዎች ባይሆንም አሉ የሚባሉ ካሬዎች ናቸው አንዳንዶቹ ካድሬ በቃ ደጋፊዎች ልበላቸው ግን ለጠቅላይ ሚኒስትሩም ቅርብ የሆኑ ምን የሆኑ ናቸው ማጠልሸታል ማጠልሸት ያኛውን ቡድን በነገራችን ላይ ውጭ ሀገር ቢሆን የጥላቻ ንግግር በሚለው እስር ቤት የሚገቡ ደና ሀገር ቢሆን የጥላቻ ንግግር እስር ቤት ይከታል ቅጣትም አለ ፍርድ ቤት ቀርቦ ማለት እንደዛ አይነት ፋኖ ጽንፈኛው ኃይል ጽንፈኛው ሀይል እያለ መንግስት ሄዶ ሄዶ ባህር ዳር ላይ ሲምፖዚየም ምክክር ተደርጎ አስራ አምስት ግለሰቦች ያሉበት ተቋቋመ ና ይሄ ጽንፈኛ ሀይል የሚባለውን ነገር ባካችሁ እናውጠው ዘራፊ ምና የሚባለው እናውጠው ጫካ ያሉ ወንድሞቻችንን እንበል ትንሽ እንቅረብ ግማሽ መንገድ መጠላላቱን እናቁም ተብሎ መግለጫው ተቀይሮ ቃሉ እናንተላም ማናቸው የፌዴሬሽን ምክር ቤቱም እንደዚሁ በአፋቸው ሲናገሩ ጫኩ ያሉ ወንድሞቻችንን ጥሪ እናደረግላቸዋለን ባሉ ማታ በዛን ቀን ማታ የመንግስቱ የመንግስት ቅርብ ሰዎች የምንላቸው የሌለ ስድብ በፋኖ ላይ ጃሙሳ የተለመደ ነው ሌላ ደግሞ አስቀያሚ ስድቦች ያው እነሱን ከደገምን እዚህ እንደነሱ መሆን ነው እንደዛ የሚያረጉ አሉ ይሄ ምን ይነገረኛል ከመንግስት ቅርብ ያሉ ሰዎች እንዲሚያውሩ ከሆነ ወይ መንግስት ጄኒውንሊ ጥሪውን የሚያደርገው ጄኒውንሊ በቅንነት አይደለም ወይ እነዚህ ሰዎች ከመንግስት ተቃራኒ የሆነ ፖሊሲ የመንግስት ቀርበ ሰው ሆነው ከመንግስት ተቃራኒ የሆነ ፖሊሲ እያስፈጸሙ ነው ማለት ነው ወይም ከመንግስት ተቃራኒ የሆነ ምንድን ነው የምንለው ኮሚኒኬሽን እየለቀቁ ነው ማለት ነው የፕሮፓጋንዳም ቢሆን ተቃራኒ የሆነ ስለዚህ መንግስት የጫካ ወንድሞቻችን እያለ አንተ ዘራፊ ወንበዲው ደፋሪው ሸኔ እያልክ በዚህ በኩል ፋኑ እያልክ ማታውኑ ምታወጣ ከሆነ በሁለቱ በኩል ችግር አለ ሁለት ነገር ነው የሚነገር ወይ ቀንነት የለም ጥሪው የሚደረግበት ወይ ደግሞ እነዚህ ሰዎች ከመንግስት ቁጥጥር ውጪ ነው ያንን ነገር የሚያደርገው የመንግስትም እየጠቀሙትም አይደለም ለማለት ነው ስለዚህ እነዚህ ነገሮች ቢስተካከሉ ጥሩ ነውላሉ አመሰግናለሁ አሚገው ውድ ሰቦቻችን የተከታተላችሁትን የአንድ ሀፍታ ትንታኔ ነው ስለተከታተላችሁ እናመሰግናለን ጤና ይስጥልን